ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት ከኛና በዱር ከሚኖሩት በእንስሳቶች የተጻፈ ምሳሌያዊ አነጋገር ነው። አድምጡኝ። አንበሳ። አንበሳ ሲያረጅ የዝንብ መጫወቻ ይሆናል። አንበሳ ሳይገሉ ቆዳውን ያስማማሉ። የአንበሳ ገራም ይውላል ከላም። አህያ። የአህያ ስጋ ካልጋ ሲሉት ከምድር። የአህያ ባል ከጅብ አያስጥልም። ጅብ። ጅብን ለመግደል ከአህያ ተጠለል። ጅብን ፈርቼ እዛፍ ላይ በወጣ ነብር ቆየኝ። ጅብ እስኪነክስ ያነክስ። ጅብ ማያውቀው ሀገር ሄዶ ቁርበት አንጥፉልኝ አለ። ጅብ ከሄደ ውሻ ጮኸ። በሬ። በሬ ሲያረጅ ከጥጃ ጋር ይውላል። በሬ ካራጁ ይውላል። ዝንጀሮ። ዝንጀሮ የቂጧን መላጣ ሳታይ በባልንጀራዋ ተሰቃለች። የዝንጀሮ መንገድ ከገደል ያደርሳል። አሳ። አሳ ብለምነው ዘንዶ፣ ዝናብ ብለምነው በረዶ። አሳ ግማቱ ከጭንቅላቱ። አሳ ጎርጓሪ ዘንዶ ያወጣል። አሳ መብላት በብልሃት። አመሰግናለሁ።